تلاك إبركة طري لما الله إتوبيا وانا إتراوان بمولو تهدسو على مكف بيتا كريستيان اندام يتاوكو يج بيتا كريستيان كتا مسارتج أسرارات تامتات بيهوناتم بزيه اللو كزياتو استقل يراسو يهونا بوتا اندال نبرات يتاوكال بهونو كزي يراسو يهونا بوتا ياغن يتسيهون عدارش لمسرات يأنان تا إقزا سلم ميشات لما قز يمتفلقو كتاش بالو تاكاونتش بمتكم يبكولاتشون إقزا اندتادرقو يهنن يبركة طري بأكبروت إنك أرب الله تحالن لتياك يقولو إياسوس مالسنو تهدسو على مكف بيتا كريستيان ያው እግዚአብሔር መልካም ነው የሚዲያ ዘመን ላይ ነን ያለነው እና ሚዲያ ደግሞ በራሱ የሆነ የግሪካል ነው ማዳያ ሚል ነው ማዳያ ማለት ትርጉሙ ስፒሪት ኦፍ ኮንፊዥን ነው እና ማለት ሚዲያ አሁን ኔት ትክክለኛው ነገር አንተ ጋር መጥቼ ስካላወራው ድረስ የሆነሽ ቅንጭብ ተደርጋ ተወጣና የሰውን ላይፍ አቢዩዝ ያደርጋል እና በዚህ ዘመን ላይ ነው ያለነው ሁለተኛ ደግሞ እኔ ልክ የእግዚአብሔር ቃል አለ መጽሐፍ ቅዱስ አለ ከእግዚአብሔር ቃል ውጪ የሆኑ አስተምሮቶች ውስጥ አለፈይ ነበር እና በዛ ባለፈኩባቸው ከእንደገና ደግሞ ቸርች ባዘንኩባቸው ለያየ አይነት ጉዳዮች እንደዚህ ጋር ተወጣጥሮ ይሄ ባለፈኩበት መንገድ ብዙ ሰዎች አዝነው ሊሆን ይችላል ብዙ ሰዎች ደስ ብሏቸው ሊሆን ይችላል በዚህ በዛ ወቅት በጣም ብዙ ሰዎች ደስ ብሏቸው ደውሉ እንዴ ሃይማኖት ሰርችቶኝ ነበር ምናም ብለው ደውሉ በዚህ አጋጣሚ በጣም ላሳሳት ቆጩ ሰዎች በጣም ይቅርታ ማለት ሃይማኖት ሊሰለች ይችላል ግን ኢየሱስ አይሰለች ሃይማኖት ሊሰለች ይችላል ክርስቶስ ኢየሱስ አይሰለችም ህያው ምንጭ አይሰለችም ባለቤቱ አይሰለችም እና ስለዚህ በጣም ብዙ ሰዎች ይቅርታ ጠይቃለሁ ለተሰናከላችሁ ሰዎች ማለት ነው በእኔ የተለያየ አይነት ነገር የተሰናከላችሁ ሰዎች ይቅርታ መጠየቅ ፈልጋለሁ ከዛ በተረፈ እንግዲህ ቀደም እንዳልኳችሁ ነው ሰው በጣም ነው የሚስተው እና እግዚአብሔር መንፈስ ቅዱስ ፕሮቴክት ካላረገ ማይንድን ፕሮቴክት ካላረገ የሆነ ልክ አሁን እንደዚህ ካሜራ ተገጥሞልን ልክ እንደምናወራው ላይፋችንን እኮ እግዚአብሔር ያያል አሁን ስንወጣ ስንሄድ ምናምን ምናምን ሁሉ ነገር እግዚአብሔር ያያል ካሜራ አለ ግን እግዚአብሔር ዘንድ ያለው ካሜራ ጫዋ ነው በቃ እንደዚህ እንትና አይልም ዲስተርብ አያረግም ለእንትንም ማያጋልጥም እና እግዚአብሔር ድካማችንን ያቃል ብርታታችንንም ያቃል ግን እኛ ሰዎች እኛ አሁን መመክረው ነገር ምንድነው ኮሊ ስፒሪት ጋር መጣበቅ አሁን መንፈስ ቅዱስ ወደ እውነት ሊመራ ነው የመጣው እኛን ሼፕ ሊያደርግ ነው የሚመጣው እና እውቀት አለው ትምርት አለው ስለዚህ ካለውቱስ ከፕረዘንስ ውስጥ አለመውጣት በዛ ጋይድ እየተደረገ ሰው ሲሄድ ሰው ፕሮቴክት ይደረጋል መጽሐፍ ቅዱስ ለዚህ ነው አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል ይሄ የእግዚአብሔር ሰላም ልብህንና ሐሳብን እየጠበቀ ሲሄድ ኢቭን እንዲህ አይነት ፕሮግራም ቢዘጋጅ እንኳን አንደበት አይሰጥም ለምን ተጠበቃለ እና በየትኛውም ቦታ ፕሮቴክት ተደርገ የመኖር አቅምና የመኖር ኃይልን ታገኛለ ስለዚህ ሰዎች ብዙ መንገድ አሳልፈ ያለው ያዘናችሁብኝ የተደሰታችሁብኝም ነው አሁን በክርስቶስ ለሆነው ማን አዲስ ፍጥረት ስለሆነ ኦሬዲ አዲስ ፍጥረት ነኝ ገብቷል እና ሁሉ ግዜ አሁን ነው አሁን አሁን ነው አዲስ ፍጥረት አባይዘው እንዴ ልክ ኢየሱስና ስናመን ምናምን አይደለም ሁሉ ግዜ ይሄ እግዚአብሔር የተካፈል ነው የራሱ ያባትን ሲድ ነው እሱ ሁሉ ግዜ አዲስ ነው ስለዚህ እኛም በሱ መንፈስ እየታደሰን አዲስ ነን ስለዚህ አሁን ያለው እስራኤል እንግዲህ ይሄ ነው እና ከዚህ በኋላ እንዳልሳሳት ከመንፈስ ቅዱስ ጋር ህብረት በማድረግ ከእግዚአብሔር ቃል ጋር ከእውነተኛው ትምህርት ጋር ህብረት በማድረግ ቀሪውን ዘመን
እግዚአብሔርን ለማገልገል ሰሚት በቃ እግዚአብሔርን ሰሚት ማድረግ ቅዱሳንን የቤተ ክርስቲያን ሰዎችን ሰሚት ለማድረግ ዝግጁ ነኝ ከዚህ በፊት አይ ከዚህ በፊት የነበረው ግን እግዚአብሔር በጣም ይቅርታ በጣም አንዳንድ ጊዜ እውነትን በፍቅር ግለጡ ነው የሚለው ይፈልገው እውነት ይዘበት መጣ ፍቅር ከሌለው ባዶ ነው እና አንዳንድ ጊዜ ደግሞ አለማወቅ እንደ ዕውቀት የሚቆጠርበት ነገርም አለና ምን አልባት ሳላውቅ ያስቀየምኳችሁ ሰዎች ካላችሁ በጣም ሶሪ እኔ ባይዘዌ እንትን አለልን ብራሳለሁ ራሱ ሰውየው ተናገረው በሁለተኛው ቀን ራሳለሁ ተናገረው ያለው እንዴ ምናምን ነው መለው እና መጥፎ ነገር ራሳለሁ ደስ የሚለው መጥፎ ነገር ነው ራሳው ክፉ ነገር ራሳለሁ እና እግዚአብሔር ጥሩ ልብ ሰጥቶኛል ኢየሱስ ትሁት ነኝ አለ በልቤም ትሁት ነኝ የኢየሱስ ልብ አለ እና ይሄ ልብ ደግሞ የመጣው ዘም ብሎ አይደለም ቸርቹ ስላደኩኝ የመጣውት ባክግራውንዴ በእግዚአብሔር ቃል ሼፕ የተደረጉ ፋሚሊዎች ስለመጣው ያ ልብ ከዚህ ልብ የመጣ ይመስለኛል ከዛ በተረፈ ማንንም ወዳለው በጣም ነው ወዳችሁ በጣም ነው ማከብራችሁ በዚህ አጋጣሚ ኦኬ ያንን በጣም ልቤን ሰብሮታል ያልከውን ፓስተር አገን ተውታቃለ ይቅርታ ጠይቀዋል ራስህ የሚገርም ነገር ትላንትና እየጸለይኩ ነበር እሺ ምን አልባት ብትጠየቅብኝ እሺ በቃ እግዚአብሔር ይሄንን ሰው ወደዋለሁ ይሄንን ሰው ማጣት አልፈልግም ግን ምን አልባት ምትጠየቀው እማውራው ነገር ምላሽ እንዳይሆን በዚህ ዘመን ሁሉም ነገር ምላሽ ሆኖ የመልስ ምት ሆኗል መዝሙሩም የመልስ ምት ሆኗል ስብከቱም የመልስ ምት ሆኗል እና የመልስ ምት እንዳይሆን ሰዎች የሚታነጹበት እንዲሆን ብዬ ጸልያለሁ ለምን ሰው ይስታል ሁሉ ጊዜ ነው የሚስተው ባይዘው እና ያለ ካሜራ ይስታል እና በካሜራም ስተናልኛ እና ስለዚህ ምን ልናችሁ ፈልጌ ነው በጣም ይቅርታ ይቅርታ ካጠፋሁም ይቅርታ He knows himself ራሱን ያቃል በስነ ስርዓት ማንን እንደምታወራ በስም ባትገልጥም ያ ጉዳይ እንደ ጉዳ ለዚህ ነገር ኮዝ እንዳደረገ እና ውስጥ ያስከው ነገር እንዳለ ወደፊት መሄድ ከፈለክ ወደኋላ የሚጎትትህ ነገር መጣል አለብህ ስለዚህ ወደኋላ ከሚጎትትህ ነገር አንዱ ይቅር ባይ ያልሆነ ልብና በውስጥ የተቀመጠ ደግሞ ይሄኮ በሱ ምክንያት ነው ብለህ የምትይዘው ነገር ነው አንዳንድ ሰዎች በቋሚ ሰው ላይ ያላቸው ቂም አስሮ ይጎትታቸዋል አንዳንድ ሰዎች የሞተ ሰው ሁሉ ይቅር ለማለት አቅም የሚያጡ ሰዎች አሉ እኔ በጣም ብዙ ሰዎች አቃለሁኝ ባለኛ አገልግሎት ካውንስል ሳደርጋቸው ያያዘኑበት ሰውና ለዚህ የህይወት ምዕራፍና ገጽ የዳረጋቸው ስብእና የለም በህይወት ሞቷል ሬሳውን ጭምር ነው ተሸክመው የሚሄዱትና ክብደቱንም ተመልከተው የሬሳ ክብደት እና የዛን ያህል ደረጃ ስለሆነ ወደፊት ለመሄድ ወደኋላ የሚጎትትህን ነገር መጣል ስላለብህ ብዙ ርቀቶችን ሄደ ለማገልገልና የነጻነትን የመንፈሳዊ የህይወት ንፋስ በህይወት ውስጥ በደንብ ደስተኛ ሆነ ለማንፈስ እንዲነዚህ አይነት ጉዳዮችን ማድረግ ስላለበት ኦፊሻሊ ስትናገረው ይወጣል ከዛ ሁለተኛ መፈቅድልህ በጣም የምታመሰግነው ሰው ካለ እሱን እንድታደርግና ወደ ፍጻሜያችን እንድንሄድ ብዬ ነው አምደስ ይላል ማለት አሁንም በድጋሚ ይቅርታ መጠየቅ ፈልጋለሁ ምን አልባት ካሳዘንኳችሁ ምናልባት ግን ለትምርት ይሆን ዘንድ ብዬ ነው ይሄንን አመልክት ያስተላልፍኩት ከዛ በተረፈ በጣም አመሰግነው የጸለያችሁልኝ ቤተሰቦቼ እናቴ እንዲሁም ደግሞ እኔን የሚያቆኝ በጣም ብዙ ሰዎች የሚጸልዩልኝ ሰዎች አሉ አንድ ሰው አለ በመጨረሻ እሱ አያቀኝም ነገር ግን ሳገለግል ምናምን ያቀኛል እና ወደ ሶማሊ ለዚህ ለሚሽነሪ ነው አዛ አገልግሎት ሄዶ
ينين ودزفن مقبات زينا ياوروتن سووش زينا تشون سمتو بتقام عليك أسكني على لم يعلم الربرانة على زام الربرانة إسرائيل اللي دزفن يهون على بيعلك أسكني على نا ببزو سووش لبوس نبركم بزو سووش يسألي لي نبرة بزو سووش يسوي نبرة نا يسألي يا تشولين سووش دعمو عبر يا تشو ساقل الجل يهونا يتكافرو سووش على نزاس سووش يسألي ولين يال نزاس سووش يسألو توت إثنين نا نزاس سووش ما مسكين فلق عليهم ولا تاني عارف مو مهارات فلقو قدم يقدر من يقدر إني بهل ما بتأم هل من يعني نا هل ما بتأم عينه برنا يا لك كاميرا سوسك زي هلك زي سيتشين برا بكاميرا رمون دزي عندك زي أنت بيال مالت يا هولم سو أو قوت مالتنا هولم سو أو قوت ناس سوسك زي كأجزاير بيسوت بهل ميكازاري أسرع متفيد أي شر سوسك زي كأجزاير سوت أي مجمعون وتأو ولا تنيون وتأو كندا جنا ثملاس كوي سوس تنيون وتأو أني هي سوس تنيونه نا هل مي practical نهونو نا نزيمي هونو هل موج ماستن كأي أنا برو إنجي فكر أنا برو على على آه نب نبرو جن ميجر من غير كأجزاير بيت سلاموت آتن دهونة عندنا كذي هل منيات هوننا هل منيا ما هو كألبتنه كاتكن تباب يلله أوني توب يا أستاذ ميارلو شكر نذينه نبي جيت هوننا نبي ما هو كألبتنه كات أتاوكا نا إخيار هنا يتباب من فسيق لتل نا بزو مسافو تشارلو سلا هل مسلا تتمبيت منام نا بزياقات أمي أمبو نا منافس تاوي تقاوم ومنافس تلي مقالة تكالب بزو يكزيابير سووش سالة منافس توالب يزعفو مسعف علينا نقصو مسعف ما انبابال لب نا لمن باوقات ناقروسي هون تككل مهوني عاللبت يهون علي سبيريتو انت مثال نيه سبيريتو ماتي جيبي هون نورو يه انتنا يلي ايه بالدرس ايه بالدرس لازي بطعم عما سجن علو يسأل ليهات شلين بمولو بطعم نوم عما سجن مفرلقو مالت بك انين لمردات انين بقبو بت منقر هولو في تاتشون لالمك اير بلو يسحاك اولي نا بطعم بزو سواج بطعم بزو واردن يو تشالو نا مالت بياكور فوني اني ليدا برو يشلال بلو نا سوهون هولو اونتاتشون سايهون بك ايونا نقر قواترو يسحاك اولي الشيالون فاميلو تشي بيت سواجي بتاك الالا ودات شوالو اكبرات شوالو زيابر دمو بلو بتلك نقر انقنا نيال نا سوت أوتام مالي سوت أوتاي دمو سربرايز لجاير حزبن آمين أساياو أنا لا قلت ياو كمزمور وشي لا سربرايز كذي بوهلا يلا عينو منا يلا مزمورنو مزمورنو ليلا نقر لينو رايش كاون بوهلا بهلمو يايون سوستونم چرسوال چرسوالو نا ببزو دستا انجدي ودزي سفرامت عصابهن يكرتاهن هلمهن يودفيت تلموتشهن سبرايزهن نا يالف كبتن منجد نقرهن عالنا بچلماو عالموست بتعم بزو نقروتشن داس عالف كاوك عالونا يمتشرشا اندو لادرقونا كلب سرت نبر بهيك بتجيزي تنات منام نجاروتشن نكابيجي يسرعوا نبر يسرعها أن زملاء بمهال يعلق كسك بتكانال مرر نجاربلو بتأم عندك أنا تاكسي ياسكو نا تاكسي جي تاكسي سكافات ينبر أو ينتنا مزمور يا مانات يا أستير أببة بتأم مزيسات شيز بلسد بتعم ميجر من فسنا ياللبات نا تاكسي مجرد شوام برلي تكمل توين بتكلي نا سوا يونا تراك عندنا تراك ولت منامن دهونا تكفتو سفر سكندرس درس تاكسي تزجاك توار يي يالو يي سو خلو زوروس كهين درس يي بكا هوستي لكسو لاكو مراسو بيجي راسه لقطة تر بفرلك يي نا نا هولي سبيريت بكا انكاونتر يارغال مستي يلجنت منفس الله يلجنت منفس بكريستوس يسوع يتسطن الله دغمو ليج هونن تشيرچ است سنملالس
ينبرك بالسبيريت على من الميلونو عند زي ربشة مزمور نا بزياد قطامي عند انجري ينيا هي بلاتفورم وهم ينيا شو بابزانيو just follow the flow no فرصتون نو من تبكونا السون مزمور كاستي كاستا وسكو أني مزمورو شو عطام ودا شوالو نزيجن አሊያስኩትም እንኳን ማገኘ አንተ ወዳጄ እኔ በቃ እንደነን ተልጋብዘለ ኦኬ የራቀ ሰፈሬን ተንከሮ ይታጠራጥሪነ ምክንያት ፈልጎ ፈጥሮ የራሱን ሰበብ ተከንቶ ቆይኝ ጉድጓዶ ተገዱ የራቀ ሰፈሪን ተንክሮ ይታጠራጠሬን ምክንያት ፈልጎ ፈጥሮ የራሱን ሰበብ ተከንቶ ቆይኝ ጉድጓዶ ተገዱ ሳላውቀው ማንነቱ ናሪ እንዲንዲያያልኩኝ ስደረድር ምክንያት እጥቆ ገባና ወደ ወቴ ባረ ራሱ ነገረኝ የራሴኑ ሚስጥር የሚጠጣው ሀብኒ ዘንድ ፍለጋ መጭቆ መቀደጅ ራሱን ሊያርቃ ይወትል ጭረንከ ከበቡኝሉ አፋቶ የራሱን ወርገኝ በምክሩ እንኳን ማገኘኝ አንተ ወዳጄ እንኳንም ቀድመኝ ተገኘ ከደጄ ቢሆንም ሌላው ዛሬን ወይኔ በላየው ዛሬን ማባላየሁ ቢሆንም ሌላው ዛሬን ወይኔ በላየሁ እጅግ በጣም ደስ የሚልና የሚገርም መንፈስ ነው ያገኘ ነው እሴ በጣም ተባረክ በዚህ ደግሞ ተገኝተ እሱ ያላትን መዝሙር ልትዘምር ብለ ልዩ መንፈስ ውስጥ ነው ከተትከን አድማይ ተመልካቾቻችን በዚህ ፕሮግራም እንደተባረካችሁ በብዙ ደግሞ የእግዚአብሔር ጸጋን እንደተካፈላችሁ ያመንኩኝ ከበፊት አልበም ውስጥ አንድ ድልስት በጣም ፌቨራይት ሆነውን አንድ አዝማች በዚሁ አጋጣሚ የዚህ ፕሮግራም ተከታታይ ኢትዮጵያውያን ኤርትራውያን አገልግሎታችን ለብዙዎች ተደራሽና በረከት እንዲሆን ሰብስክራይብ ላይክ ሼር ያደረጋችሁ ሐሳብ አስተያየቶቻችሁን እየሰጣችሁ እንዲሁ ደግሞ የጊፍት ቦክስ አለና በዛ ፕሮግራምም ላይ የሚቀርቡትን ወገኖች እንዲሁም መድረካችን የድምጽ መሳሪያዎቻችንን ለመቀያየር ባለፉት ጊዜያቶችም ውስጥ ጠረጴዛችንን አይታችሁ በብዙ አስተያየት የባረካችሁ ወገኖች እንዲሁ ደግሞ እጃችሁንም በመዘርጋት አብራችሁ እንድትባርኩን በረከታችሁ በሁለቱም አቅጣጫ ምሉ እንዲሆን ከወዲሁ ጥሬን ያቀርብኩኝ ምርጫዬ ነው ከሁሉ
See that.